ውድ ተመልካቾች እንደምታዩት በስተመጨረሻ ታንከር የተበሳው ታንከራችን ተለጥፎ ቦታው ተደልድሎ እንደ አዲስ ማለት ነው። የተበሳው መሬቱን በደንብ ስላልተደለደለ ነበረ። እሱን አድርገን አሁን ላይ እንግዲህ ሁሉ ነገር ተገጥሞ ዛሬ እሁድ ስለሆነ ውሃ እንደምታዩት ፓምፑም እየሰራ እየገፋ ነው፣ ውሃም እየገባ ነው። እንግዲህ እንደምታዩት ነው እዚህ ጋር 215000 ሊትር ታንከሮች አሉ። ውሃው ይገባል ማለት ነው ወደ ታንከሮቹ። ከዛ በዚህ በምታዩት ፓምፕ አማካኝነት ወደ ላይ ስምንተኛ ፎቅ ወዳሉት ሌሎች 15 እንደዚሁ 30000 ሊትር ታንከር ጣራ ላይ ያለ ስምንተኛ ፎቅ ላይ ወደዛ ከተገፋ በኋላ ነው እንግዲህ በቀጥታ ወደ በየቤቱ የሚሰራጨው ማለት ነው። ይህ እንግዲህ ከ28 ኮንዶሚኒየሞች በፊት ከተሰሩት ለየት የሚያደርገው ምንድን ነው? በፊት በቀጥታ የመጣው ውሃ ወደ የሰው ቤት ይገባ ነበር። አሁን ግን የግድ ፎቁ ትልቅ በመሆኑ እነዚህ ላይ እነዚህ ታንከሮች ውስጥ አልፎ በዚህ ፓምፕ አማካኝነት ነው የሚገፋው ማለት ነው። ስለዚህ ጣራ ላይ ከደረሰ በኋላ ነው ቀጥታ ውሃ ማግኘት አይቻልም ማለት ነው። ይህም እንግዲህ የራሱ ጥቅም እንዳለው፣ ጉዳቱ ምንድን ነው? ታንከሩ በሚቆሽበት ጊዜ በየጊዜው እንግዲህ ይህ ታንከር ፈቶ መሳጥር ይፈልጋል ማለት ነው። አለበለዚያ በየቤቱ የሚመጣ ውሃም የቆሸሸ ሊሆን ይችላል ታንከሩ ላይ ስለሚቀመጥ ማለት ነው። በተረፈ ደግሞ በሌላ በኩል ጥቅሙ ምንድን ነው? ጥሩ ጎኑ ውሃ በሚመጣበት ጊዜ ሰው ውሃውን እየተጠቀመ ተጠባባቂ 60000 ሊትር ውሃ እስኪሄድ ድረስ ይኖረዋል ማለት ነው። ይህ ደግሞ በጣም ቆንጆ ነገር ነው። አሁን ሰው እየተጠቀመ ባለበት ጊዜ ታንከሩም እየጎደለ በሚሄድበት ጊዜ መልሶ ይሞላል ማለት ነው። አውቶማቲክ ስለሆነ ይሄ ፓምፑ ሁልጊዜ ሙሉ ውሃ ይዞ ይቆያል ማለት ነው። ውሃ እንኳን ቢሄድ መብራት እስካልሄደ ድረስ ማለት ነው። የመብራቱም ጉዳይ እንዳለ ነው ማለት ነው። እንግዲህ መብራቱም በመሀል ከሄደ ወደ ላይ የሚገፋው ፓምፕ አይሰራም ማለት ነው። ምናልባት ሪዘርቭ ጄኔሬተር ስታንድ ባይ ማዘጋጀት ያስፈልግም ይሆናል እንደሱ። በተረፈ ግን የውሃ አቅርቦቱ በጣም ጥሩ ነው የሚሆነው ማለት ነው። የ20/80ዎችን በምንመለከትበት ጊዜ ውሃ ከሄደ በቃ ሪዘርቭ ውሃ በየቤቱ ሰው ያስቀመጠውን ሌላ በዚህ በየቤቱ የሚያስቀምጡ ታንከር የሚያስቀምጡ ሰዎች አሉ፣ ጣራ ስር ኮርኒስ ውስጥ ምናምን። እንደዛ ካላረጉ በስተቀር ውሃ ሲሄድ በጀሪካኖች እና ትልልቅ ማጠራቀሚያዎች ከሚያስቀምጡ ውጭ ውሃ አያገኙም። እዚህ ጋር ግን አጠቃላይ ህብረተሰቡ 60000 ሊትር ማለት ነው፣ አራት የዚህ አይነት ማለት ነው፣ ሁለቱ ታች ሁለቱ ላይ ስታንድ ባይ ውሃ አለው ማለት ነው። በጣም አሪፍ ሲስተም ነው። በተረፈ ታንከሮቹን በየጊዜው መጠገን አካባቢውን፣ ለምሳሌ አሁን እዚህ ጋር ውሃ አለ። አካባቢው እንደምታዩት ግራውንዱ በውሃ የተሞላ ነው። ገና ብዙ ስራ ይጠይቃል። ባለፈው እንዳሳየኋችሁ እሱን ሁሉ አስተካክሎ እዚህ ጋር በብሎኬት ወደ እነዚህ ወደ ፓምፕ ወደ ታንከሩ እንዳይመጣ መዝጋት ይፈልጋል። በተረፈ ቆንጆ ሲስተም ነው ማለት ነው ይሄ ታንከር ሲስተም። ፓምፑም እንደዚህ አይነት ትልቅ ፓምፕ ነው እንግዲህ፣ በጣም ብዙ ብር የሚያወጣ ነው። በተገጠመበት ጊዜ ከፍተኛ ዋጋ ያለው እንደሆነ ነግረውናል። ይህን ይፈልጋል ማለት ነው። አጠቃላይ እንግዲህ የ40/60 የውሃ ሲስተም፣ የግራውንድ ፓርኪንግ ሁኔታ ሰሞኑ እንዳስቃኘኋችሁ ነው ማለት ነው። ከዚህ ብዙ በተለይ 40/60 ባለቤቶች ብዙ ትምህርት እንደምታገኙ፣ ሌሎች ሰዎችም እንግዲህ ብዙ ነገር እንደምታገኙ ተስፋ አድርጋለሁ። ሌላው ይሄ የስዌሬጅ የሽንት ቤት ሲስተምም እንደዚሁ ተበላሽቶብን ያውቃል። እንደምታዩት ይሄ ቀይ ያደረግሉ በቀይ አሰራ ነው። ራሳችን ለአዲስ አሰርተ ነው ወድቆ ሽንት ቤቱ የሚፈስ ነበረ። በገባን ጊዜ ቆይ ሌላውንም አሳያችኋለሁ ወደ መሀል ሄጄ
እንደዚህ እንደዚህ አይነት እንግዲህ ከፍተኛ ወጪዎች አሉ። ይሄን ለማስጠገን ለምሳሌ የሽንት ቤቱ ሲስተም ብዙ ቦታ ስለሆነ ወደ 22000 ብር ነው ያወጣሉ። አሁንም እንግዲህ ታንከሩ ሲስተምም እንደዚሁ ለማስጠገን ብዙ ሺህ ብሮች ወጥተዋል። እንደዚህ ድጋፍ እንግዲህ በእንጨት የተደገፈው ፓርት እዚህ ጋር እንደምታዩት ራሱን የቻለ በብረት ሊሰራለት ይገባል። እዚህ ጋር የተጠቀሙበት ከውጭ ወደ ታንከሩ የሚገባው መስመር ፍሌክስብል የሆነ ስለሆነ ተገንጥሎ ወድቆ ፓምፑ ላይ የመፍሰስ አደጋም ሊኖረው ስለሚችል ይህንን እንግዲህ ወደፊት መቀየር እንዳለብን ነው የተነጋገርነው። በአጠቃላይ እንግዲህ ኮንዶሚኒየም ጋር ያለው ሁኔታ እያያችሁት ነው። ያው የግድ እንግዲህ በነዋሪው ጥረት ብዙ ገንዘቦችን በማዋጣት መስተካከል ያለበት ይሆናል ማለት ነው። እዚህ ጋር እንደነገርኳችሁ ይሄ እንግዲህ ባለፈው ያስጠገነው ነው። ይሄ እንግዲህ የሽንት ቤት ቀጥታ ሽንት ቤት መስመር ነው። እዚህ መሬት ይፈስ ነበረ። ይህንን በቀዩ የተካ ነው እኛ ምን ማለት ነው። ስለዚህ ይህን የመሳሰሉት ስራዎች ያው መስራት ይጠበቃል። ዛሬ እንግዲህ ያለበትን የታንከር ሁኔታ ምን እንደደረሰ ላሳያችሁ ብዬ ነው። በቀጣይ እንግዲህ እንደዚህ የምንሰራቸው ነገሮች ለትምህርት ለእናንተም ያገለግላችኋል ብዬ ስለማስብ የማሳያችሁ ይሆናል። አስተያየትና ሀሳብ ካላችሁ ደግሞ የተሻለ ሀሳብ እናንተም ጻፉልን፣ ኮሜንት ላይ ጻፉልኝ። እንግዲህ ባለፈው ያሳየኋችሁ ሲሞላ በእነዚህ ብረቶች የብረት ድልድዮች ላይ የዘለልን ነበር የምንወጣው መኪናውን ካቆምን በኋላ ውሃ ውስጥ ማለት ነው። በነገራችን ላይ መኪና ውሃ ውስጥ ጎማ ውሃ ውስጥ ሲቆም ብዙ ችግር የሚያመጣ መስሎኝ ነበር፣ ግን እንዳየሁት እስካሁን ደህና ነው። ሌላው ዝናብ ላይ ዝናብ ሲዘንብ ያሳየኋችሁ እነዚህ መስኮቶች አልተሰሩም። በዚህ ጋር ነው እንግዲህ እንደ ጎርፍ የሚገባው። ይህንንም እንግዲህ ገንዘብ ሰብስበን እናስጠግናለን ማለት ነው። በየቦታው እነሱንም መግጠም መግዛት ወጪ ይፈልጋል ማለት ነው። ይህን ይመስላል። በተረፈ እናንተም ጋር ያሉ በዚህ ኮንዶሚኒየም የደረሳችሁ ሰዎች እንዴት እየሆናችሁ ነው? ስራውስ እንዴት እያከናወናችሁት ነው የሚለው ጻፉልኝ፣ እንማማራለን ማለት ነው። ዋናው እንግዲህ ልምድ ለመቀያየር ነው። ይህንን ነገር ማቀርበው ትምህርታዊም ስለሆነ በጣም ጥሩ ነው። አጠቃላይ እንደ ህብረተሰብ ሶሻል ሚዲያውን ለበጎ መጠቀማችን፣ ሀሳብ መለዋወጣችን ጥሩ ነው ማለት ነው። መልካም ጊዜ ይሁንላችሁ።